እንደምን አላችሁ? ሰላም ናችሁ? እንዴት ናችሁ? እኔ ያለው ኮርስ ጀምረናል። ፎሎ፣ ላይክ፣ ሼር በማድረግ ተከታተሉን። ብዙ ቁም ነገር ትጨብጣላችሁ። ብዙ እውቀቶችን፣ ልምዶችን ሼር እንደራረጋለን። በመጀመሪያ ግራፊክስ ዲዛይን ምንድነው የሚል ቤዚክ ነገር እንሰጣለን። በግራፊክስ ዲዛይን ውስጥ አዶቤ ፎቶሾፕ፣ አዶቤ ኢሉስትሬተር፣ አዶቤ ኢንዲዛይን የሚባሉ ኮርሶችን እንማራቸዋለን። በቱዲ አኒሜሽን ደረጃ ደግሞ አዶቤ አፍተር ኢፌክትን፣ አዶቤ ፕሪሚየር ፕሮን በደንብ አድርገን ፈትፍተን እንማራቸዋለን። በስሪዲ አኒሜሽን ደረጃ ደግሞ ሲኒማ ፎርዲን እንማራለን። ስለዚህ ይህን የዩቱዩብ ገጽ ላይክ፣ ሼር በማድረግ እንድትከታተሉን እጋብዛችኋለሁ። በቀጣይ ሳምንት የመጀመሪያ የሆነውን ኮርስ እለቅላችኋለሁ። ላይክ፣ ሼር በማድረግ ተከታተሉን። አመሰግናለሁ።